ዕለት አርብ ሐምሌ 24 ቀን 2007 ዓ ም የዕለት ተፍ ተፍ ላይ ለመሰማራት በጠዋት ተነስቼ ወደ መስሪያ ቤት አቀናሁ። ማልጄ መገኘት የሚጠበቅብኝ ቦታ ደረስኩ። ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ወመዘክር በር ላይ አስፈላጊውን ፈጽመን ቅጥር ግቢው ዘለቅን። ለተመሳሳይ የሥራ ጉዳይ በስፍራው ከተገኙ ጓደኞቼ ጋር ሆነን ግቢው ውስጥ እየተዘዋወርን እንደቆየን የዕለቱ እንግዳ መድረሳቸውን የሚያመለክቱ ሁኔታዎችን አስተዋል። ግቢው የተገኘው ሰው ሁሉ ትኩረቱን አንድ ቦታ ላይ ያደረገ፣ አይኖችና ጆሮዎች አቅጣጫቸውን አንድ ቦታ ላይ ያደረጉ፣ በተመሳሳይ ሁኔታም አንድ ቦታን አማተሩ። አፍታም ሳይቆይ የዕለቱ እንግዳ በቦታው ተገኙ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በአገር ባህል ልብስ ባሸበረቀች ቆንጅዬ ሕፃን እቅፍ አበባ ተበረከተላቸው። አዲሱን የቤተ መዘክሩ የግንባታ ቦታ ተመልክተው ወደ ዋናው የጉብኝት ክፍል አቀኑ። በዚህ መሰል ሁናቴ ነበረ አገሪቱ ያሏትን ታሪካዊ፣ ባህላዊ፣ የሥነ ሰብና አጠቃላይ ሰነዶቿን የመጎብኘት ሂደት ከፕሬዝዳንቱ ጋር የተጀመረው። በወቅቱ ትልቅ መልእክትም አስተላልፈው ነበረ። መልእክቱና ለማስፈር ንፉግነት ነውና እንዲህ እንከታተልና የራሴ አገራዊ ግዳጅ ይሄ ነው ብሎ መነሳት ያስፈልጋል። ይሄ አንድ ነው። አገራችን አሁን ከዜጎቿ የምትፈልጋቸው ከጎረቤት አገራት ጋር በሚኖሯት ግንኙነቶችም ጭምር የሚጠቀሱ ጉዳዮች በዲፕሎማሲም ሆነ ሌሎች ግንኙነቶች ላይ ይሄ ኤጀንሲ ማገዝ አለበት። ነባር እሴቶቻችንን መደገፍ፣ የቆዩትን ልማዶች፣ ወጎች እንዲሁም መልካም ተሞክሮች በተገቢው መልኩ ተሰንዶ ለትውልድ የሚተላለፉበትን ስርዓት ማበጀት ይጠበቅበታል። ምክንያቱም ሰነዱ እዚህ አለን። ዛሬ ላይ የምንነጋገርባቸውን የሃይማኖት መቻቻል፣ ተከባብሮ መኖር፣ አብሮነት እያልን የምናነሳቸው ነገሮች ቀደምት አባቶች የኖሩበት መሆኑንም ማሳየት ይገባል። መጽሐፍ ቅዱሱን በአረብኛ በግዕዝና ሌሎች ቋንቋዎች ተተርጉሞ ለምእመናን መቅረቡ እንዲሁም ሌሎች የቁርአንና የአረብኛ ሰነዶች እዚህ መገኘታቸው በወቅቱ በነበረው ስነ ጽሑፍ የወቅቱን አኗኗር ማሳያ ሆኖ መቅረብ ይችላል። ኢትዮጵያ ለዘመናት የተለያዩ ሃይማኖቶችና አስተሳሰቦች ተቻችለውና ተግባብተው የኖሩባት አገር መሆኗን ማሳያ ሰነዶች አሉን። እነኚህ ሰነዶች በአግባቡ ለሕዝብ እውቀት ሊውሉ ይገባል። አደራውም ለኤጀንሲው ነው። አዲሱ ትውልድ አገሩን እንዲወድ ማድረግ የሚቻለው የትናንት ማንነትና አመጣጡን እንዲሁም አገሩን በወጉ እንዲረዳ ማድረግ ሲቻል ነው ነበረ ያሉት። በቤተ መዛግብቱ ውስጥ ያሉት ጥንቅሮች በተለይ ኢትዮጵያ ከውጭ ሀገራት ጋር ያደረገቻቸው ስምምነቶችና ውሎች፣ ደብዳቤዎችና ሌሎችም ታሪካዊ ምስክሮች የተካተቱባቸው ሰነዶችን የያዙ ናቸው። ዓለም አቀፉ የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የመዘገባቸው 12ቱ የሥነ ጽሑፍ ቅርሶች፣ ታሪካዊ ደብዳቤዎች፣ ቀደምት የብራና ጽሑፎች፣ የነገሥታት መጻሕፍትና ድርሳናት፣ በተለያዩ ጊዜያት አገሪቱ ለንባብ ያበቃቻቸው ጋዜጣና መጽሔቶች ስብስብ ከእነዚህ መካከል ተጠቃሾች ናቸው። በወረቀት ደረጃ ያሉና ከዕድሜ ምክንያት ለአደጋ ተጋላጭ ሊሆኑ ይችላሉ በሚል ስጋት እንዲሁም በአያያዝና ዶክመንቴሽን የሚፈጠሩ ችግሮችን ለመከላከል ሰነዶቹን በማይክሮፊልምና የማይክሮፊሽ ቴክኖሎጂዎች በዲጂታላይዜሽን የመሰነድ ሥራ እየተሠራ መሆኑንም አስተባባሪዎች ገልጸውልናል። ከሰዓት በኋላ ከምሳ መልስ በነበረው የፕሬዚደንቱ ጉብኝት በቅርስ ጥናትና ጥበቃ ባለሥልጣን ብሔራዊ ሙዚየምን ያስጎበኘ ሲሆን በወቅቱም የአገሪቱ የታሪክና ስነ ሰብ ቅርሶች ለመዳሰስ ሙከራ ተደርጓል። እንግዲህ ከሁሉ በላይ አገርን ማወቅ በቀጣይ ለሀገር ምንድን ነው መስራት የሚጠበቅብን፣ ሀገራችን የበለጠ ተጠቃሚ የምትሆነው እና በዓለም ደረጃ ሁላችንም የምንፈልገው የተሻለ ገጽታ ግንባታ ለማድረግም ሆነ የቱሪስት መዳረሻ ለማድረግ ምንድን ነው የሚጠበቅብን የሚለውን በተለይ በመንግስት የስራ ኃላፊዎች አካባቢ
ኮንሺየስ የሆነ አመለካከት ወይም ደግሞ ለተሳትፎ የሚያበቃ በቂ መረጃ ይዞ መንቀሳቀስ በጣም ተገቢ ይመስለኛል። የተለያዩ የነገስታት አልባሳት የጦር መሳሪያዎችና ዙፋኖቻቸውንም ጎብኝተዋል። ኢትዮጵያ የሰው ዘር መነሻ ነች የሚለውን ንድፈ ሐሳብ የሚያስረዱ ቅሬታ አካሎችና የሰው ልጅ የእድገት ደረጃዎችን የሚያሳዩ ቅርሶች፣ የድንጋይና የሸክላ ቁሳቁሶች እነኚህ ሁሉ የጉብኝቱ አካላት ነበሩ። ፕሬዚደንት ዶክተር ሙላቱ ተሾመም በሰው ዘር አመጣጥ ሳይንቲስት ዘንድ ቀዳሚነቱ የተመሰከረውን የድንቅነሽን ቅሬታ አካል በእጃቸው እየዳሰሱ በጉብኝበት ቅጽበት ደስታቸውን ሳይሸሽጉ እንዲህ ነበር ያሉት። ያየናቸው ቅርሶች ኢትዮጵያ ብቻ አይመስሉኝም፣ የዓለምም ናቸው። የዓለም ከሚያደርገው ዋናው ሉሲን ቢያንስ ፊደል የቆጠረ የዓለም ሕዝብ በሙሉ ያውቃል። የመጣ ነው ከሉሲ ነው የመጣችሁት ከሉሲ ነው ብለን ነው እኛ ኢትዮጵያውያን የምንሰብከው፣ ከወዳጅ ለማፍራትም ወዳጅ ለማበረከትም። እና ብዙዎቹ በዚህ ዘርፍ የተሰለፉ ሳይንቲስቶች የኢትዮጵያ ስም ሲነሳ ሉሲን ወይም ደግሞ የሰው ልጅ አመጣጥን ጉዳይ ሲነሳ ኢትዮጵያ ማሰባቸው አይቀርም። በማጠቃለያችንም እንዲህ አለን፣ ኢትዮጵያችን ለዘላለም ትኖር። ቸርን ሰንበት። አዘጋጅና አቅራቢ አኗር ሙሰማ።